ሰላም ውድ የErmiE-learning ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት የፋይናንሻል ማኔጅመንት 1 ቻፕተር 6ን ካፒታል በጀት ሁለተኛውን ክፍል ነው። ከዚህ በፊት በነበሩት ቪዲዮዎች ስለ ካፒታል በጀት ፕሮሰሱ፣ ኢምፖርታንሱን እና ታይፕስ ኦፍ ካፒታል በጀት አይተናል and guidelines for ካፒታል በጀት አይተናል። በዚህ ቪዲዮ ደግሞ ሜጀር ታስክ ኢን ካፒታል በጀት የሚለውን እናያለን። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ ጠይቃል። Okay, so what are the major tasks we should be undertake on a capital budgeting ማለት ነው? So to make a capital decision in light of its goal of the firms, we should be perform on the following three major tasks ማለት ነው። ስለዚህ ካፒታል ፕሮጀክት ካፒታል በጀታችን የበለጠ አሪፍ እንዲሆን ምንወስናቸው ውሳኔዎች ጥሩ እንዲሆኑ እኚህን ሶስት ነገሮች ግዴታ ማድረግ አለብን። የመጀመሪያው ኤስቲሜትድ ካሽ ፍሎ መስራት አለብን and estimated required rate of return ወይም ደግሞ ባለፈው ቪዲዮ እንዳየነው cost of finance ወይም ዲስካውንት የምናደርግበት ሬት መታወቅ አለበት and applying a decision rule to determine whether the project is worth or not የሚለውን ማለት ነው። ስለዚህ እንዴት እንሰራለን የሚለውን ነገር ነው የምናየው ማለት። So let we started from estimated cash flow. So when you see estimated cash flow, generally the project cash flow will be fall into three categories. Estimated cash flow ስንል በሶስት መንገድ ማየት እንችላለን። The initial investment cash flow and the operating cash flow የምንለው over the project life and terminal cash flow የምንለው አለ። ስለዚህ when we estimate the project cash flow, first we should be estimate the initial investment cash flow, which means ምን ያክል ገንዘብ ነው መጀመሪያ ላይ ለዚህ ፕሮጀክት ኢኒሻል ኢንቨስትመንት የሚያስፈልገን። ዜን ሁለተኛው ደግሞ ኦፕሬቲንግ ካሽ ፍሎ ደግሞ ምንለው በየአመቱ በፔሪድ ወይም በወር ሊሆን ይችላል በአመት ሊሆን ይችላል ምን ያክል ካሽ ወደኛ ያመጣል የሚለው። ዜን ሶስተኛ ደግሞ ተርሚናል ካሽ ፍሎ ምንለው at the end of the project ምን ያክል ካሽ ይኖረዋል ፕሮጀክቱ ተርሚኔት በሚሆንበት ጊዜ ከ5 ከ10 ከ20 አመት በኋላ ሊሆን ይችላል ምን ያክል ካሽ ፍሎ ሊያመጣ ይችላል ብለን የምንሰራው ነው ተርሚናል ካሽ ፍሎ ምንለው። So let we see on those three different types of cash flow ማለት ነው። So initial investment cash flow ስናይ in order to determine the initial investment when any capital budgeting decision the cost of new asset ለማግኘት ምን እናደርጋለን? First we should be write the cost of the asset ወይም purchasing price of the asset ማስቀመጥ አለብን እዚህ ጋር የምታዩት። Then plus other capitalized expenditure capitalized መሆን የሚችሉ ወይም ደግሞ ኮስቱ ላይ መደመር የሚችሉ ሌሎች ወጪዎችን እንደምራለን። ለምሳሌ ኢንስታሌሽን ኮስት ሊሆን ይችላል፣ ሺፒንግ ኮስት ወይም ትራንስፖርቴሽን ኮስት ሊሆን ይችላል፣ other legal fee ሊሆን ይችላል፣ ኮሚሽን ፊ ሊሆን ይችላል or whether ከዚህ ጋር ኢንቨስትመንቱ ጋር ቀጥተኛ ግንኙነት ያላቸውና ካፒታላይዝድ መሆን የሚችሉ ወጪዎችን እንደምራለን። ሁለቱን ስንደምር ምን ይሰጣል? ግሮዝ ኢንቨስትመንት ይሰጣል። ከግሮዝ ኢንቨስትመንት ላይ ግን መቀነስ ያለባቸው ለምሳሌ ቼንጂንግ ወርኪንግ ካፒታል በዚህ ኢንቨስትመንት የተፈጠረ ወይም የጠፋ ወርኪንግ ካፒታል ካለ ይሄም ፕላስ ኦር ማይነስ ሆኖ እናየዋለን በኤግዛምፕል። ኢንቨስትመንት ታክስ ክሬዲት ነው ከኢንቨስትመንት ጋር ከዚህ ላይ የከፈልነው የታክስ ክሬዲት ካለ ተቀናሽ መሆን መቻል አለበት። አንዳንድ ጊዜ ደግሞ ኢንቨስትመንት በመናረግበት ጊዜ ኦልድ አሴቱን ለመተካት ይሆናል አዲስ ኢንቨስትመንት የምናረገው አሮጌውን አሴት በሌላ አሴት ለመተካት ሊሆን ይችላል። ስለዚህ አሮጌውን የምንሸጥበት ዋጋ net proceed from a sale of old asset it must be deducted from the cost of the asset ማለት። ነገር ግን ይሄንን old assetን በምንሸጥበት ጊዜ ምን ሊኖር ይችላል? tax on sale of old asset or replacement decision በምናረግበት ጊዜ tax saving ሊኖር ይችላል ወይም ደግሞ ታክስ አድ ሊኖር ይችላል እናየዋለን በኤግዛምፕል። ከቡክ ቫልዩ በታች ስንሸጠው ከቡክ ቫልዩ በላይ ስንሸጠው የምንለው ነገር። ስለዚህ እኚህን ነገሮች በዚህ ልክ ስንደምር መጨረሻ እናገኛለን ኢኒሻል ኢንቨስትመንትስ ኦፍ ዘ ካፒታል ፕሮጀክት ዲሲዥን ማለት ነው። ስለዚህ በኤግዛምፕል እናየዋለን። So let we see this example. Assume a new line of machinery is purchased to replace the existing automod asset ነው። ስለዚህ በፊት የነበረውን አውቶሞድ አሴቱን በኒው ላይን ኦፍ ማሽን መተካት አስበናል። ስለዚህ the new machine has a cost የአዲሱ ማሽን ኮስቱ ከነ ኢንስታሌሽን ሁሉ ነገር ጨምሮ ምን ያክላል? 2.5 ሚሊዮን ሆኗል ወይም ደግሞ 2,500,000 ማለት ነው። and it has expected salvage value after 10 years
expected salvage value ወይም residual value ምን ያክል ነው የዚህ አሴት 250 ነው ተብሎ ተሰጥቷል ያው estimated life by default ስንት ሆነ ማለት ነው 10 አመት ሆነ ማለት and the existing asset original cost existing asset የምንለው አሮጌው ማሽነሪ ወይም አውቶሞድ አሴት የምንለው ኦሪጂናል ኮስቱ ምን ያክል ነበር የገዛነው በ800,000 ነበር የገዛነው ነገር ግን it have a book value currently ደግሞ ያለው የቡክ ቫልዩ ምን ያክል ነው 100,000 ነው ምን ማለት ነው ከ800,000 ዲፕሪሺየት እያደረገ አሁን ምን ያክል ነው ቡክ ቫልዩ ፋይናንሻል ስቴትመንት ላይ መዘገብ ነው 100,000 ነው ስለዚህ these are all given for us and እዚህ ጋር ሌላ የተሰጠ ነገር ታክስ ሬት 40% ነው assume that ታክስ ሬት ኮርፖሬት ታክስ ሬቱ 40% ነው ተብሎ ተሰጥቷል ኦኬ ስለዚህ ምንድነው 44 የተለያዩ ኬዞች ነው ይሄን ጥያቄ የምንሰራው The first case, assume that the existing asset sold for scrap value of 10,000 ብር ነው old equipment ወይም old machine በ10,000 ብር ብንሸጠው ነው ስለዚህ the proceed value from the old assets which is 10,000 ብር ማለት ያረጀውን ወይም መቀየር የፈለግነው አሮጌውን አሴት በ10,000 ብር ብንሸጠው እንዴት አድርገን ኢኒሻል ኢንቨስትመንቱን ማወቅ እንችላለን ነው ነገር ግን እዚህ ጋር ስንሰራ መጠንቀቅ ያለብን ቡክ ቫልዩ 100,000 ሆኖ እኛ ግን እየሸጥነው ያለነው በስንት ነው በ10,000 ነው ስለዚህ ሎስ አጋጥሞናል ማለት ሎስ ኦን ዲስፖዛልስ ኦፍ አሴት የምንለው የ90,000 ብር ሎስ አጋጥሞናል ስለዚህ ዲስፖዛልስ ኦፍ አሴት ላይ ደግሞ ሎስ የሚያጋጥመን ከሆነ ምን ማድረግ እንችላለን የታክስ ሊያቢሊቲያችንን ለመቀነስ እንጠቀምበታለን ስለዚህ ምን እናርግ ይቅርታ ስለዚህ ምን እናርግ 40% ታክስ ሬት ተሰጥቶናል ዘይን ቡክ ቫልዩ ምን ያክል ነው 100,000 ነው ሲቀነስ 10,000 የሸጥንበት ዋጋ ያገኘነው ዋጋ ነው ስለዚህ 90,000 ከስረናል ማለት በ100,000 እና በ10,000 መካከል 90,000 ነው ዘይን በ40% ስናባዛው ስንት ይሆናል ማለት ነው 36,000 the corporation realized a tax saving of 36,000 because of the disposals of the old asset ኦልድ አሴቱን ዲስፖዝ በማድረጋችን ምክንያት የ90,000 ብር ሎስ ስላጋጠመን ታክስ ለመቀነሻ እንጠቀምበታለን ዜን ምን ማድረግ ነው ከዚህ በኋላ ፕሮጀክት ኢኒሻል ኮስት ኦሬዲ ተሰጥቶናል 2.5 ሚሊዮን ያው አስቀመጠን and proceed from asset sold አሴቱን አሮጌውን አሴት ከመሸጥ ያገኘነው አማውንት ምን ያክል 10,000 ዜን ምን እናደርጋለን እሱን እንቀንሰዋለን ምክንያቱም the cost of new investment ወይም the cost of new asset ስለሚቀንሰው ማለት then tax saving on disposals ምን ያርገናል ይሄም ደግሞ ፕሮሲዳችን ይቀንስልናል tax saving on tax የሚጨምርብን ቢሆን ግን ኮስቱ ላይ እንደምረው ነበር ማለት ነው then tax saving on disposals of assets ስንት ነው 36,000 አግኝተናል ስለዚህ ከ2,500,000 ላይ 10,000 እና 36 ስንቀንስ the initial investment for this capital project which is known as 2,454,000 ይሆናል ማለት ነው ነገር ግን ይህ ራሱ ተመሳሳይ ጥያቄ ሆኖ ነገር ግን ሁለተኛ ላይ assume that the existing asset is sold for the amount it is book value ቢልስ ደግሞ existing asset ወይም old asset የተሸጠው በbook value ቢሆን በbook value ማለት 100,000 ብር ነው book value የተሸጠው በ100,000 ነው በዚህ ኬዝ ምን ይላል there is no tax impact on the investment price ማለት ምክንያቱም ከbook value በላይ ቢሆን ታክስ ይጨመርበት ነበር ከbook value በታች ቢሆን ታክስ እንቀንስበት ነበር ስለዚህ ምንም አይነት ታክስ ኢምፓክት የለውም ምክንያቱም በ100,000 ይሸጣል ያለው ሬሲጁዋል ቫልዩ በ100,000 ስለሰጥ ነው ስለዚህ ሲምፕሊ ምንድነው የምናደርገው ማለት ነው ፕሮጀክት አጠቃላይ ኢኒሻል ኮስቱ 2,500,000 ነው and proceed value አሴቱን ከመሸጥ የምናገኘው በቡክ ቫልዩ ስለሆነ የሸጥነው 100,000 እናገኛለን አሁን 100,000 ቀንሳለን ዜን የኢኒሻል ኢንቨስትመንታችን ኮስት ምን ያክል ይሆናል ማለት ነው 2,400,000 ይሆናል ማለት ሶስተኛው ኬዝ ደግሞ ይሄንን ኤግዛምፕል የምናይበት assume the existing asset which is sold by 150,000 ነው አሁን ደግሞ 100,000 ብር ያወጣል ያልነውን አሴት በስንት ብንሸጠው በ150,000 ብር ብንሸጠው ደግሞ ምን ያክል ጌን አግኝተናል ማለት ነው ወይም ደግሞ ከቡክ ቫልዩ በላይ ሸጠናል በምን ያክል በ50,000 ብር ያክል ከቡክ ቫልዩ በላይ ሸጠናል ስለዚህ እቺ ከ50,000 ብር ከፍ ያለች ከ100,000 ብለንኛ ነገር ግን የሸጥነው በ150,000 ስለሆነ 50,000 ልዩነት አለ በዚህች 50,000 ላይ ታክስ ሊያቢሊቲ ኢንከር እናደርጋለን ማለት ታክስ ምን ያደርግብናል ማለት ነው ይጨምርብናል ምክንያቱም እስከ 100,000 ነበርኛ ያለው ነገር ግን በ150,000 ስለሸጠን
በ50,000 በቡክ ቫልዩ እና በሽጥንበት ዋጋ መካከል ያለችውን 50,000 ታክስ እንቆርጥበታለን ስለዚህ ምን እናደርጋለን the difference between the proceed value of the old asset minus the book value of the asset it gives us and multiplied by 40% tax rate 40% ነው የተሰጠን ስለዚህ ምን ያክል ይሆናል ማለት 20,000 ይሆናል ማለት ዜን ምን እናርግ ፕሮጀክት ኢኒሻል ኮስቱ 2,500,000 ነው proceed from asset disposal አሁን ስንት ነው ያገኘነው 150,000 ነው ያገኘነው ስለዚህ 150,000 ማይነስ እናደርጋለን tax recaps of depreciation በዲፕሪሲዬሽን ደግሞ ታክስ ጨምሮብናል አይደል ምክንያቱም ከቡክ ቫልዩ በላይ ስለሆነ ይሸጥነው ማለት ነው ፕላስ 20,000 እናደርጋለን ስለዚህ የኢኒሻል ኢንቨስትመንት በዚህ ኬዝ ደግሞ ምን ያክላል ማለት ነው 2,370,000 ይሆናል ማለት ነገር ግን ተመሳሳይ ጥያቄ ሆኖ አሁን ደግሞ assume that the existing asset which is sold by 1 million ብር ነው የሚለው አሁን ደግሞ ጭራሽ ከምኑ በላይ ነው የሸጥነው ከኦሪጂናል ኮስቱ በላይ ነው የሸጥነው ስለዚህ አንድ አሴት ደግሞ ከኦሪጂናል ኮስቱ በላይ የሚሸጥ ከሆነ ለመንግስት አንድ ለምሳሌ አንድ ቤት ገዝተን ከገዛነው ዋጋ በላይ የምንሸጠው ከሆነ ለመንግስት ምን አይነት ታክስ መክፈል አለብን ካፒታል ጌን ታክስ መክፈል አለብን ለምሳሌ 1 ሚሊዮን ብር ገዝተነው እኛ በ2 ሚሊዮን ብር ብንሸጠው ለመንግስት በካፒታል ጌን ታክስ መክፈል አለብን ስለዚህ አሁን 800,000 ብር ነበር ይሄንን ኦሪጂናል ኮስት ኦፍ ኦልድ ማሽን 800,000 ነበር አሁን ግን እኛ በስንት ሸጥነው በ1 ሚሊዮን ብር ሸጥነው ስለዚህ ሁለት ነገር ነው ያለብን ማለት አንድ ካፒታል ጌን አለብን ሁለት ታክስ ላያቢሊቲ እዚህ ጋር መክፈል አለብን ስለዚህ ካፒታል ጌኑን ለማግኘት የሸጥንበት ዋጋ ሲቀነስ ኦሪጂናል ኮስቱ የኦልድ ኢኩዊፕመንት ኦሪጂናል ኮስት multiply by 20% plus ዜን ደግሞ ምን እናደርጋለን ዲፕሪሲዬሽኑን ማለት የኖርማል ዲፕሪሲዬሽኑን የ800,000 ኦሪጂናል ኮስቱ አለ ዜን ቡክ ቫልዩ 100,000 አለ በ40% አባስተን ሁለቱን ስንደምር ስንት ይሰጠናል ማለት ነው ከዚህኛው ጋር ስንደምረው 320,000 ይሆናል ይሄ የኢኒሻል ኢንቨስትመንት ኮስቱ ላይ መደመር አለበት ምክንያቱም ይሄን ኢንቨስትመንት ኢንከር በማድረጋችን ነው ካፒታል ጌንም ተጨማሪ ታክስ ክፍያ ውስጥ የሚገባ ነው ማለት ስለዚህ የፕሮጀክት ኢንስታሌሽን ኮስቱ 1,500,000 ነው ፕሮሲድ ፍሮም ዲስፖዛል ግን 1 ሚሊዮን ነው ያገኘነው ኦልድ አሴቱን በመሸጥ ያገኘነው ገንዘብ 1 ሚሊዮን ስለሆነ ከአዲሱ ኢንቨስትመንት ኮስት ላይ እንቀንሰዋለን ዜን ታክስ ሪካፕ ፍሮም ዲፕሪሲዬሽን 320,000 ነው ስለዚህ የኢኒሻል ኢንቨስትመንታችን ምን ያክል ይሆናል ማለት ነው 1,820,000 ይሆናል ማለት ስለዚህ ኢኒሻል ኢንቨስትመንት ካሽ ፍሎን በዚህ መልክ መስራት እንችላለን ማለት ሁለተኛው ካሽ ፍሎ ደግሞ ኦፕሬቲንግ ካሽ ፍሎ ምንለው so the term cash flow is to describe the cash oriented measurements of return generated by an investment alternative ነው ስለዚህ always cash flow ስንል ኢንቨስትመንቱ ምን ያክል ወደ ድርጅቱ ካሽ ያመጣል ካሽ በየፔሪዱ ማለት ለምሳሌ በአመት ሊሆን ይችላል በሁለት አመት ሊሆን ይችላል በወር ሊሆን ይችላል ምን ያክል ካሽ ጀነሬት ያመጣል የሚለውን ነው የምናየው while it may not be possible to obtain exact cash measurements and it is possible to generate useful approximations by using accounting data ነው ስለዚህ estimated cash flow ስናደርግ በየአመቱ ይሄን ያክል ካሽ ያመጣል በየአመቱ ይሄን ያክል ገቢ ያመጣል ስንል አንድ ኢንቨስትመንት ወይም አንድ ማሽን ወይም አንድ መኪናም ገዝተን በየወሩ ይሄን ያክል ገቢ ያመጣል ስንል ምንድን approximately ነው ምን ገምተው እንጂ exact የሆነ አማውንቱን አይደለም because estimation ስለሆነ ማለት then benefit expected result from a proposed capital expenditure must be measured on after tax base because the firms will not have the use of any benefits until it has satisfied the government tax claim so let's always cash flow especially operating cash flow በምንሰራ ሰዓት ከምን በኋላ ነው መስራት ያለብን cash flow after tax ነው መስራት ያለብን ምክንያቱም ምንም ባክር ብናረግ ከታክስ ማምለጥ ስለማንችል ፊርሙን ቤኔፊቱን ኢንጆይ ማድረግ የሚችለው ታክስ ከከፈለ በኋላ ስለሆነ ፕሮፖዝድ የምናደርገው ያንዳንዱ ካፒታል ኤክስፔንዲቸር ወይም ካፒታል በጀት it should be measured cash flows in terms of after cash base ማለት and the yearly return from any project are assumed to be estimates of the project's profit before depreciation and expense or before depreciation and tax and this operating cash flow is calculated using two methods operating cash flow በሁለት ሜተድ መስራት እንችላለን income approach ምንለውና decomposition approach ምንለዋል ስለዚህ እናያለን ለምሳሌ
በኢንካም አፕሮች ስንሰራ ኦፕሬቲንግ ካሽ ፍሎ ወይም ደግሞ ኦፕሬቲንግ ካሽ ፍሎ ምንለው ድርጅቱ ኤግዚስት እስካደረገ ድረስ በስፔሲፊክ ፔሪድ ኦፍ ታይም በወር ወይ በአመት ምን ያክል ካሽ ኢንፍሎ አለው። ኢኒሻል ኢንቨስትመንቱ ላይ ቅድም እንዳያችሁት አውትፍሎ ምን ያክል ካሽ እናወጣለን። ኦፕሬቲንግ ካሽ ፍሎ ደግሞ ከሆነ ምን ያክል ስፔሲፊክ በሆነ ፔሪድ ኦፍ ታይም ወደ ድርጅቱ ካሽ ይመጣል የሚለውን ሜጀር ለማድረግ በኢንካም አፕሮች ስንሰራው profit before tax and depreciation profit before tax and depreciation then depreciation እንቀንስበታለን ኖርማል ፕሮፊት እንሰራለን ማለት ኖርማል ፕሮፊት ቢፎር ታክስ እንሰራለን ቢፎር ታክስ ወይም ኢቢቲ ምንለው ማለት earning before tax ምንለው then ከዚህ ላይ ምን እንቆርጣለን ምን እንቀንሳለን ኢንካም ታክስ እንቀንሳለን then ምን እናገኛለን ኔት ኢንካም አፍተር ታክስ እናገኛለን ኔት ኢንካም አፍተር ታክስ ካገኘን በኋላ ኦፕሬቲንግ ካሽ ፍሎ ለማግኘት መልሰን ዲፕሪሲዬሽኑን እንደምርበታለን ለምንድነው መልሰን ዲፕሪሲዬሽኑን እንደምርበት because depreciation is non cash expense non cash expense ሆኖ ምኑን ቀንሶብናል ፕሮፊቱን ቀንሶብናል እኛ ግን የምንፈልገው ካሽን ብቻ ስለሆነ እቺ ዲፕሪሲዬሽን በካሽ ያወጣ ነው አይደለም ዲፕሪሲዬሽን ስለዚህ ኔት ኢንካሙን ቀንሶብናል እኛ ካሽን ስለምንፈልግ መልሰን እንደምረዋለን ነን ካሽ ኤክስፔንስ ስለሆነ መልሰን እንደምረዋለን ማለት ዘም ምን ይሆናል ማለት ነው ኦፕሬቲንግ ካሽ ፍሎ ይሰጣል and decomposition approach ደግሞ ምንለው first after tax cash revenue ማግኘት ነው ይሄንን ለማግኘት cash revenue 1 minus tax rate እናደርጋለን ከዚህ ላይ deducted after tax expense after tax expense ደግሞ ለማግኘት cash expense into 1 minus tax rate ነው የምናደርገው then ከዚህ ላይ ደግሞ አድ የምናደርገው ምንድነው ታክስ ሴቪንግ ቅድም እንዳየነው በዲፕሪሲዬሽን ታክስ ሴቭ የምናደርግ ከሆነ ታክስ ሴቪንግ ማለት ነው ከቡክ ቫልዩ በታች የምንሸጠው ከሆነ አሴቱን ታክስ ሴቭ እናደርጋለን በኢንተረስቱ አባስተን ቅድም እንዳየነው እንደዛ የምናደርግ ከሆነ ደግሞ እንደምረዋለን ዜን ምን እናገኛለን ማለት ነው ኦፕሬቲንግ ካሽ ፍሎ እናገኛለን ማለት እስቲ ኤግዛምፕል እኒ so a project net investment is 600,000 ብር ነው የፕሮጀክቱ ኔት ኢንቨስትመንቱ ምን ያክል ነው 600 ሺህ ነው of which 500 is depreciable amount 600 ሺህ ኢንቨስት አድርገናል ከ600 ሺህ ውስጥ 500 ሺህ depreciable amount ነው ስለዚህ residual value 100 ሺህ ነው ማለት ነው በሌላ ቋንቋ ምክንያቱም 100 ሺህ ሲቀነስ 600 ሺህ ሲቀነስ 100 ሺህ 500 ሺህ ይሆናል 500 ሺህ ማለት depreciable amount ነው then the investment has a 5-year economic life ነው ይሄ ኢንቨስትመንት ለስንት ጊዜ ይቆያል ብለን ያሰብነው ለ5 አመት and profit before depreciation and tax are estimated to ምን ያክል ተሰጥቶናል ከዲፕሪሲዬሽን እና ከታክስ በፊት የድርጅቱ የዚህ ኢንቨስትመንት ፕሮፊት ምን ያክል ይሆናል ተብሎ ኤስቲሜት ተደርጎልናል 175,000 ብር per year ተሰጥቶናል then in computing cash flow in this case a straight line depreciation method ተጠቀሙ then tax rate ደግሞ ምን ያክል ነው ተብሎ ተሰጥቶናል 40% ነው ብሎ ተሰጥቶናል ስለዚህ በኢንካም አፕሮች ነው ይሄንን የምንሰራው ምክንያቱም ሬቨኒው እና ኤክስፔንስ ስፔሲፋይድ ሆኖ ስላተሰጠን ዲኮምፖዚሽንን አንሰራም ማለት then ምን ነው የምናደርገው first profit before depreciation and tax እናስቀምጣለን depreciation እንቀንሳለን ታክስ እንቀንሳለን ታክስ ከቀነስን በኋላ net income after tax ከመጣልን በኋላ depreciation መልሰን እንደምራለን ነገር ግን ዲፕሪሲዬሽን ለመስራት ምን ማድረግ አለብን ዲፕሪሲዬሽን ለመስራት 500,000 ለስንት ማካፈል አለብን 500,000 ሲካፈል ለ5 ማድረግ አለብን ምክንያቱም ዲፕሪሺየብል አማውንቱ 500,000 ነው ኤስቲሜትድ ዩዝፉል ላይፍም 5 ነው ስለዚህ ሬዚጁዋል ተቀንሷል ኦሬዲ ስለዚህ 500,000 ሲካፈል ለ5 ይሆናል 100,000 ይሆናል በየአመቱ ምን ያክል ነው ዲፕሪሺየት የሚያደርገው ማለት ነው 100,000 ነው ማለት then profit before depreciation and tax 175,000 minus depreciation 100,000 and equal taxable profit ምን ያክል ሆነ 75,000 ወይም profit before tax ምንለው ማለት ነው 75,000 then ከ75,000 ላይ ሬቱ 40% ስለሆነ 40% ስንቆርጥበት 30,000 ይሆናል then profit after tax 45,000 ሆነ then መልሰን ዲፕሪሲዬሽኑን እንደምርበታለን መልሰን ዲፕሪሲዬሽኑን ስንደምር ምን አገኘን equal a profit after tax and before depreciation cash flowችን ወይም operating cash flowችን ምን ያክል ሆነ ማለት ነው 145,000 ምን ማለት ነው በየአመቱ ይህ ኢንቨስትመንት ለ5 አመት ያክል ምን ያክል
ካሽ ያመጣል ብለን ነው ፕሮጀክት ያደረግነው 145000 በየአመቱ ያመጣልናል ብለን ኦፕሬቲንግ ካሽ ፍሎ ኦፍ ዲስ ኢንቨስትመንት በዚህ መልክ መስራት እንችላለን ማለት ነው። ኔክስት ሶስተኛው ኤስቲሜትድ ካሽ ፍሎ ላይ የምናየው ደግሞ ተርሚናል ቫልዩ ነው። ተርሚናል ቫልዩ የምንለው ደግሞ the cash value resulted from a termination and liquidations of the project at the end of its economic life and it is terminal cash flow ነው። ስለዚህ ፕሮጀክቱ ተርሚኔትድ ሲያደርግ ፕሮጀክቱ ሊኩዊዴሽን ላይ ሲደርስ ወይም ኢንቨስትመንቱ ኤስቲሜትድ ዩዝፉል ላይፉን ሲጨርስ ምን ያክል ካሽ ፍሎ ሪዛልትድ ይሆናል የሚለው ነው ተርሚናል ቫልዩ የምንለው። it represent after tax cash inflow inclusively of operating cash inflow and occurring in final years of the project ነው። ስለዚህ ተርሚናል ቫልዩ ስንል የመጨረሻው አመት ኦፕሬቲንግ ካሽ ፍሎ ሲደመር ሌሎች ለምሳሌ የመጨረሻ 5 አመት ከቆየን በኋላ ኢንቨስትመንቱን ልንሸጠው እንችላለን በዛ ምክንያት ካሽ ልናገኝ እንችላለን ወይም ደግሞ ወጪ ልናወጣ እንችላለን ያንን ሁሉ አንቀሳቅሰን ነገር ግን የመጨረሻው አመት ላይ የሚኖረውን የካሽ ኢንፍሎ ነው ሜጀር የምናደርገው ተርሚናል ቫልዩ የምንለው ማለት so terminal cash flows generally include salvage value of the project plus or minus any gain and loss associated with its sale and recapturing of the net working capital investment made by starting of the project and any other cash outlays associated with the terminations of the project ስለዚህ terminal cash flow ስንሰራ እዚህ ጋር ያለው ነገር በደንብ ማየት አለብን። ምን እንደምናደርገው ለምሳሌ ኢኩዊፕመንት ከሆነ እንሸጠዋል ስንሸጠው ምን ይኖራል 5 አመት 10 አመት ተጠቅመን ሰልቫጅ ቫልዩ ነው። ከሰልቫጅ ቫልዩ ጋር ግን ጌን ኤንድ ሎስ ሊኖር ይችላል ታክስ ኢፌክት ሊኖረው ይችላል እሱ ማየት አለብን። ዜን ሪካፕቸሪንግ ኔትወርኪንግ ካፒታል ደግሞ የምንለው ፕሮጀክቱ ሲጀመር ለወርኪንግ ካፒታል ብለን ኢንቨስት ያደረግናቸው ነገሮችን መልሰን ለምሳሌ ለኢንቨስትመንት ብለን ለስራ ማስኬጃ ብለን ለተወሰነ ብለን ለወርኪንግ ካፒታል ኢንቨስት ያደረግነው አማውንት ሪካፕች ሊመለስ ይችላል እሱም ማሰብ አለብን። and any other cash outlet ከterminations of the project ጋር ተያይዘው ያሉትን ኮንሲደር ማድረግ አለብን ማለት ነው። ስለዚህ ልክ ተርሚናል ካሽ ፍሎን ስንሰራ በዚህ መልክ መስራት አለብን። proceed from a sale of new asset ሲደመር or ሲቀነስ tax on sale of new asset ስለዚህ ይህንን አሴት ወይም ተርሚኔት የምናደርገውን ኢንቨስትመንት አሴቱን የሸጥንበት ዋጋ ሲደመር ወይ ሲቀነስ ከዚህ ጋር ተያይዞ የመጣብን tax gain or loss and minus proceed from a sale of old assetን ስንሸጥ ያገኘነው proceed ወይም የተቀበልነው ገንዘብ then minus or plus tax on old asset and plus or minus changing net working capital ቅድም ያለው ነው ሪካፕች የምናደርግ ነው working capitalን plus እናደርገዋለን ማለት then ምን ይሰጠናል ማለት ነው terminal cash flow ይሰጠናል terminal cash flow at the end of the project ማለት በኤግዛምፕል እናየዋለን። okay ለምሳሌ a project which is required gross investments of 500,000 and increase a net working capital of 10,000 ብር at the beginning of the year 1 ስለዚህ ይህ ለአንድ ኢንቨስትመንት ያወጣነው ግሮስ ወጪው ምን ያክል ነው 500,000 ነው። ዜን ለኢንቨንተሪ ሊሆን ይችላል ለሌላ ወርኪንግ ካፒታል ለሪሲቨብል ምክንያት ሊሆን ይችላል ለዚህ ድብለን ደግሞ ያወጣነው ሌላ ኔት ወርኪንግ ካፒታል ምን ያክል አውጥተናል 10,000 ብር አውጥተናል። ስለዚህ 500,000 ግሮስ ኢንቨስትመንት ነው 10,000 ደግሞ ኔት ወርኪንግ capital investment ነው። then the amount of net working capital is expected to be recovered fully at the end of the life of the project ነው። ስለዚህ ለወርኪንግ ካፒታል ብለን ያወጣናት እቺ 10,000 ብር ፕሮጀክቱ ሲያልቅ ምን ትደረጋለች ሪካፕት ትደረጋለች ወይም ሪፈንድ ትደረጋለች ተብለናል። okay then the investment is subjected to investment tax credit ነው። ይህ ኢንቨስትመንት ደግሞ ስናካሄድ ምን የመክፈል ግዴታ አለባችሁ ተብለናል 10% የኢንቨስትመንት ታክስ መክፈል አለባችሁ ተብለናል። okay and the project which is expected to have annual after tax operating income በዚህ ፕሮጀክት ደግሞ ኤክስፔክት ያደረግነው ከታክስ በኋላ ኦፕሬቲንግ ኢንካሙ ምን ያክል ይሆናል ብለን የገመትነው በየአመቱ 180,000 ለ5 አመታት ያክል ይሄን ያክል ኦፕሬቲንግ ካሽ ፍሎ ይኖረዋል ብለን ገምተናል።
and it expected to salvage value ልክ 5 ዓመት ከተጠቀምንበት በኋላ ይሄንን ለምሳሌ ቢልዲንግ ሊሆን ይችላል ለምሳሌ ማሽነሪ ሊሆን ይችላል ስንሸጠው ደግሞ salvage value ምን ያክል ይሆናል ተብሏል after 5 year 20000 ይሆናል ተብሏል then straight line ሜተዳችን ምን ያክል ምንድነው ተብለናል depreciation ሜተዳችን straight line ስለዚህ first we should be determine the initial investment ቀደም በሰራነው መንገድ initial investmentን ዲተርማይን እናድርግ ፕሮጀክቱ ሲጀመር ያወጣነው ኮስት ምን ያክል ነው initial cost of investment ለማለት then gross investment ተሰጥቶናል 500,000 then net ለworking capital ብለን ያወጣነው ተጨማሪ ደግሞ ምን ያክል አለ plus 10,000 then investment tax credit ነው ደግሞ ለዚህ ለኢንቨስትመንት ታክስ ክሬዲት ይህ ኢንቨስትመንት ደግሞ የ10% ታክስ ሰብጀክቲቭ ነው ብለናል ስለዚህ ለኢንቨስትመንት ለታክስ ያወጣነው ደግሞ ምን ውስጥ አይገባም ኮስት ውስጥ ስለማይገባን ቀንሰዋል 500,000 ሲባዛ በ10% ስንት ሆነ 50 ሆነ then net initial investment of the projectችን ምን ያክል ሆነ ማለት ነው 460,000 ሆነ ማለት then depreciationን እንስራለት depreciation ማለት cost minus salvage value divided by estimated useful life ነው ስለዚህ initial investment ወይም gross investment 500,000 ነው ሲቀነስ salvage value 20,000 ነው estimated useful life 5 ነው ስለዚህ ይህ ኢንቨስትመንት በየአመቱ ምን ያክል ዲፕሪሺየት ያደርግ ይሄዳል ማለት ነው በ96000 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 አሁን እንዳትረሱ እኛ የምንፈልገው ምንድነው ተርሚናል ቫልዩ ላይ ነው ተርሚናል ቫልዩን ደግሞ ለማወቅ የፕሮጀክቱን ኢንዲንግ ማወቅ አለብን ኦኬ ዜን assume that ቅድም በተሰጠ ለ5 አመት 180,000 after tax operating profit ቢኖረው ዜን ቅድም ባየነው ኦፕሬቲንግ ካሽ ፍሎ በኢንካም አፕሮች ስንሰራ after tax operating income ላይ depreciation ስንደምርበት ምን ይሰጣናል ብለናል net working capital net operating cash flow ይሰጣናል ስለዚህ በየአመቱ 276,000 ይህ ኢንቨስትመንት ያመጣል የሚል ግምት ነበረን ወይም ኤስቲሜሽን አለን ማለት then terminal value አንግል ለማግኘት ምን እንደምናደርገው salvage value የተሸጠው የኢንቨስትመንት መጨረሻ ላይ ኢንቨስትመንቱን ስንሸጠው የምናገኘው value ምን ያክል ነው terminal cash flow ለማግኘት 20,000 ነው salvage value 20,000 ስለሆነ then working capital ምን ይሆናል ብለናል recovered ይሆናል ብለናል ምክንያቱም at the end of 5 year ለworking capital ያወጣነው refund ይሆናል recapture ይደረጋል ብለናል ስለዚህ terminal cash flow ምን ያክል አለ ማለት ነው 30,000 አለ ነገር ግን እንዳትረሱ terminal value ስንል ምኑን እንጨምራለን ብለናል የመጨረሻው አመት operating cash flow terminal value ላይ ይደመራል ስለዚህ ያንን ለማወቅ cash flow worksheet ተሰራል ኢኒሻል ኢንቨስትመንታችን ቅድም ያገኘነው 0 year ላይ ለዚህ ፕሮጀክት አወጣን ብለን የምናስቀምጠው የገንዘብ አማውንት 460,000 ነው በየአመቱ 276,276 ማግኘት ፈልገናል ነገር ግን at the end of 5 year የመጨረሻው አመት ላይ ግን ድርጅቱ ኦፕሬቲንግ ካሽ ፍሎ 276,000 ያለው working capital recaptured 10,000 ያለው which is proceed from salvage value ወይም residual value ከመሸጥ ደግሞ ምን ያክል አግኝተናል 20,000 አግኝተናል ስለዚህ አጠቃላይ የተርሚናል value of the project ምን ያክል ይሆናል ማለት ነው 306,000 ይሆናል ማለት ምክንያቱም terminal value it is include the last year operating cash flow 276,000 ስለሚያካትት ማለት ነው ኦኬ ሌላኛው ምናየው ሪፕሌስመንት ፕሮጀክት ነው ቅድም ባየነው መንገድ ሪፕሌስመንት ፕሮጀክት ደግሞ ስንል a replacement decision occur when one productive asset is replaced with another in order to increase profit by decreasing cost or increasing output ነው ስለዚህ አንድን እየሰራ ያለ ማሽን አንድን እያገለገለ ያለ ቢልዲንግ በሌላ ማሽን ወይም በሌላ ቢልዲንግ ሪፕሌስ ለማድረግ ውሳኔ በመንወስንበት ጊዜ ከዚህ በፊት ጋይድላይን ላይ እንደነገርኳችሁ ኢንክሪመንታል ካሽ ፍሎ መስራት አለብን ምንድነው ኢንክሪመንታል ካሽ ፍሎ ምንለው we should be indicate this investment proposal ይህ ቢሆንና ባይሆን የሚል ማለት ኮስትና ቤኔፊቱን ለመስራት ይህንን ፕሮጀክት ብንቀበለው ምን ያክል ካሽ እናገኛለን
ባንቀበለው ምን ያክል ካሽ እናገኛለን የሚለው ጥቅሙን የበለጠ አንደርስታንድ ለማድረግ ማለት in order to evaluate a capital budgeting problem that involve in a replacing decision it is necessary to compute both the net investment and the net increment cash flow that resulted from replacing the existing asset ማለት ስለዚህ existing assetን replace ስናደርግ ምን ያክል ነው ምናገኘው ኔት ካሽ ፍሎአችን ባናረግስ ምን ያክል ነው የሚለውን መስራት አለብን ስለዚህ incremental cash flow is a cash flow እዚህ ጋር ያለችውን እንያ incremental cash flow is a cash flow that represent the asset subtracted from the cash flow of the replacement asset ማለት የፕሬዘንቱን ሪፕሌስ ከሚደረገው ሰብስትራክት አድርገን ልዩነቱ ምን ያክል ነው ብለን ማወቅ አለብን ሪፕሌስመንት ፕሮጀክት ስንሰራ ኦልዌይስ በዚህ መልኩ ነው መስራት ያለብን አሮጌውን በአዲስ ለመተካት በመናረግበት ጥረት ማለት ለምሳሌ እስቲ ይሄንን ኤግዛምፕል እንይ so the management of Sarat company is evaluating replacement of its existing manufacturing equipment with new equipment ስለዚህ አሁን እየሰራ ያለውን የማኑፋክቸሪንግ ኢኩዊፕመንት በአዲስ ኢኩዊፕመንት መተካት ፈልገዋል then the old equipment cost ምን ያክል ነው 200,000 ብር ነው የገዛነው ከ5 አመት በፊት ምን ያክል ነው የገዛነው 200,000 ነው and current book value ስንት ነው ከ5 አመት ከተጠቀምንበት በኋላ book value ምን ያክል ነው 100,000 ነው ነገር ግን estimate ያደረግነው ለስንት አመት ነበር ለ10 year ነበር no salvage value ብለን ነበር estimate ያደረግነው ስለዚህ ለ5 አመት ካገለገለን በኋላ book value ምን ያክል ነው ማለት ነው 100,000 ነው ማለት if the old equipment is keep it and it is expected to last another 5 years it at that time the 10-year old equipment could be sold with is 10,000 ብር ደግሞ ተብሏል old equipmentን ባንሸጠው ራሳችን ብንይዘው የዛሬ 10 አመት ወይም ደግሞ ከ5 አመት በኋላ 5 አመት ወሬ ተጠቅመንበታል ከ5 አመት በኋላ ወይም 10 አጠቃላይ 5 አመት 10 አመት ማለት መጀመሪያ 5 አመት ተጠቅመንበታል ዜን ከዚህ በኋላ 5 አመት ብንጠቀምበት ምን ያክል እንሸጠዋለን 10,000 እንሸጠዋለን ተብሏል ኦኬ and ነገር ግን ይሄንኑ old equipment ዛሬ ላይ ብንሸጠውስ the old equipment could be sold today ይሄንኑ equipment ደግሞ ዛሬ ላይ ብንሸጠው ስንት እናገኛለን 120,000 ብር እናገኝበታል 5 አመትኛ ጋር ቆይተን ከሸጥነው ግን 10,000 ብቻ ነው የምናገኝበት ኦኬ የሚሰጡን ኢንፎርሜሽኖች ናቸው እነዚህ then the new equipment cost አዲሱ ሪፕሌስ የምናደርገው ማኑፋክቸሪንግ equipment cost ደግሞ ስንት ነው 300,000 and it is expected useful life ደግሞ ስንት ነው አዲሱ equipment ከዚህ በኋላ ለስንት አመት ያገለግላል ብለን ኤስቲሜት ያደረግነው ለ5 አመት then the new equipment will be depreciated ምን አይነት depreciation ሜተድ ነው የሚጠቀመው straight line depreciation salvage value 60,000 ነው estimated useful life ደግሞ 5 አመት ነው ተብሎ ተሰጥቷል የአዲሱ equipment ማለት and meanwhile the new equipment is expected to reduce ይሄንን በማረጋችን ምክንያት ግን የድርጅቱ ኮስት በምን ያክል ይቀንሳል በየአመቱ ይህንን አሮጌውን equipment በአዲሱ ከተካ በየአመቱ የድርጅቱ ኮስት በ60,000 ይቀንሳል ኦኬ ጥሩ and in addition the new equipment demand increasing account receivable and inventory by 25,000 because of increasing new sale and other addition credit facilities arranged to get raw material worth of 15,000 on credit every time ምን ማለት ነው ይሄንን አዲስ equipment በመግዛታችን ምክንያት ተጨማሪ working capitalችን አፌክት አድርጎታል ምን ማለት ነው ይሄን አዲስ equipment ከገዛን አዲስ ሴል ይበዛብናል ሴል ከበዛብን ደግሞ ኢንቨንተሪያችንና ሪሲቨብላችን በስንት ያድጋል ነው በ25,000 ያድጋል ዜን ይሄንን ሴሉ ስለበዛብን እሱን ለመሸጥ ደግሞ ሮ ማቴሪያል መግዛት አለብን ሮ ማቴሪያል ስንገዛ ደግሞ እዳችን በምን ያክል አድጓል ማለት ነው በ15,000 አድጓል ማለት ስለዚህ ኔት ወርኪንግ ካፒታል መስራት አለብን የሪሲቨብልና የኢንቨንተሪው በ25,000 ከፍ ያደርገዋል የወርኪንግ ካፒታላችን ላይ ደግሞ liability ስንት አለ ማለት ነው 15,000 ክሬት ያደርግብናል then income tax ምን ያክል ነው ተብሎ ተሰጥቶናል 30% ነው ተብሎ ተሰጥቶናል ስለዚህ አዲሱ equipment ባሮጌው equipment ብንተካ
ምን ያክል ነው ልዩነቱ ኢንክሪመንታል ካሽ ፍሎን ነው የምንሰራው ማለት ነው ስለዚህ ይሄንን ለማድረግ መጀመሪያ ኢኒሺያል ኢንቨስትመንቱን እንፈልግ የአዲሱን ኢኩዊፕመንት ኢኒሺያል ኢንቨስትመንት እንፈልግ ስለዚህ ይሄን ለመስራት ምን እንደምናደርገው ግሮስ ኢርኒንጉ ምን ያክል ነው የአዲሱ ኢኩዊፕመንት ዋጋ ምን ያክል ነው ኮስቱ 300 ተሰጥቷል ዜን ፕላስ 100,000 ኢንክሪመንታል ምን አለ ወርኪንግ ካፒታል አለ እቺን ኬት ነው 10,000 ማለት ነው 10,000 ወርኪንግ ካፒታል ኢንክሪመንታል ይሄን ኬት ነው ያገኘነው በ25,000 ከፍ ብሎ በ10,000 በ15,000 ምን ዝቅ ብሏል አይደል የሪሲቨብል እና የኢንቨንተሪ ወርኪንግ ካፒታል በ25,000 ከፍ ብሎ በሊያቢሊቲ ወይም ደግሞ በአካውንት ፔብል ደግሞ ምን ብሏል ዝቅ ብሏል ወርኪንግ ካፒታል ስለዚህ ምን እናደርጋለን ማለት ነው ኔቱን እንወስዳለን ማለት ኔቱን እንወስዳለን ስንት ይሆናል 10,000 ይሆናል ምን ማለት መሰላችሁ በሌላ ቋንቋ የሊያቢሊቲ መጨመር ወርኪንግ ካፒታል እና አብሮ ምን ያደርግብናል ለምሳሌ እዚህ ጋር ስናየው ምን ይላል 25,000 ወርኪንግ ካፒታል በኢንቨንተሪ እና በሪሲቨብል ከፍ ብሏል ጥሩ ነው ነገር ግን ኦልዌይስ ምን አለው የአካውንት ፔብል መጨመር ወርኪንግ ካፒታልን ይቀንሰዋል ምክንያቱም ሊያቢሊቲ ስለሆነ ከፍ ያለ ያለው ዜን ልዩነቱን ነው የምንወስደው የሁለቱ መካከል ያለው ልዩነቱን ነው የምንወስደው ማለት 10,000 ዜን ዛሬ ላይ ኦልድ ዶክመንቱን ብንሸጠው ደግሞ በስንት እንሸጠዋለን ተባብለናል የዛሬ 10 አመት ቢሆን በ10,000 ነው ዛሬ ላይ ቢሆን ግን በ120,000 ነው ዜን tax on the sale of old equipment tax on the sale of sold equipment እቺን ደግሞ 6,000 ኬት ነው ያመጣናት ምክንያቱም አሴቱ ቡክ ቫልዩ ስንት ነበረው ዛሬ ላይ ስንት ነበረው ቡክ ቫልዩ 100,000 ነበረው ነገር ግን ይህ 100,000 ምን አደረግን ይሄንን 100,000 ዛሬ ላይ በ120,000 ሰጥነው ስለዚህ ልዩነቱ ምን ያክል ሆነ ማለት ነው 20,000 ሆነ ይሄን 20,000 በስንት አባዛን ታክስ ሬቱ 30% ስለሆነ በ30% ስናባዛው ታክስ ሴሉን ይጨምርብናል ወይም ተጨማሪ ታክስ ይጨምርብናል ምክንያቱም ከቡክ ቫልዩ በላይ ስለሆነ ይሸጥነው የ20,000 ብሯን 30% ተጨማሪ የታክስ እዳ ውስጥ ይከተናል ስለዚህ ኢኒሺያል ኮስቱ ላይ እንደምረዋለን 6,000 ማለት ዜን ያሮጌው አሴት ዲፕሪሲዬሽኑን መስራት እንችላለን ምክንያቱም 200,000 ነው ኮስቱ ሳልቫጅ ቫልዩ 0 ነው ለ10 አመት ነበር ያቀርነው ስለዚህ በየአመቱ 20,000 ዲፕሪሺየት ያደርጋል አዲሱ ደግሞ 300,000 ነው ኢኒሺያል ኮስታችን ወይም መጀመሪያ ያወጣንበት ግሮሱ ሳልቫጅ ቫልዩ ተሰጥቶናል የአዲሱ 60,000 ነው ኤስቲሜትድ ዩዝፉል ላይፍ የአዲሱ ኢኩዊፕመንት 5,000 ነው ስለዚህ አዲሱን ኢኩዊፕመንት የምንጠቀም ከሆነ ደግሞ አኑዋል ዲፕሪሲዬሽናችን ስንት ይሆናል 48,000 ኦልዱ ቢሆንስ 20,000 ነበር አዲሱ ከሆነ ግን 48,000 ነው ኦኬ ስለዚህ ምን እናደርጋለን the net annual working capital schedule እንሰራለን ኦኬ before tax which is cost saving ይሄንን አዲስ ኢኩዊፕመንት በመጠቀማችን ምክንያት ከታክስ በፊት ምን ያክል ኮስት ሴቭ እናደርጋለን የሚል ኢንፎርሜሽን ተሰጥቶናል ቀደም አዲሱን ኢኩዊፕመንት ከተጠቀምን 60,000 ብር በየአመቱ ቢፎር ታክስ ሴቭ እናደርጋለን ተብለናል ኦኬ ዜን ዲፕሪሲዬሽን ኦን ኒው አሴት የአዲሱ አሴት ዲፕሪሲዬሽን ደግሞ ይሰራነው ስንት ነው 48,000 በየአመቱ ኦኬ የኦልዱን ብንጠቀም ኖሮ ምን ያክል ነው 20,000 ነው ስለዚህ አዲሱን ኢኩዊፕመንት በመጠቀማችንና ኦልድ ኢኩዊፕመንቱን ብንጠቀም ኖሮ በማከለ ያለው ልዩነት ምን ያክል ነው ወይም ዲፕሪሲዬሽኑን በምን ያክል ጨመረ ነው ኦልዱን ብንጠቀም ዲፕሪሲዬሽኑ ኦንሊ 20,000 ብቻ ነበር ነገር ግን አዲሱን ኢኩዊፕመንት በመጠቀማችን ምክንያት ዲፕሪሲዬሽኑ በስንት አድርጓል ከ48,000 ላይ 20,000 ስንቀንስ ዲፕሪሲዬሽናችን በ28,000 አድርጓል በየአመቱ በአዲሱ ኢኩዊፕመንት ምክንያት ዲፕሪሲዬሽን which is increased from 20,000 to 48,000 ማለት ኦኬ ዜን በዚህ ምክንያት ደግሞ ኢንክሪመንታል ታክሰብል ኢንካማችንን ምን ብሏል ጨምሯል ምክንያቱም ከ60,000 ላይ ምን አደረግን ከ60,000 ላይ አሁን ከ60,000 ላይ ስንት ነው የምናደርገው ማለት ነው 28,000 ስንቀንስ እንት ይሆናል ከ60,000 ላይ ከኤ ላይ ዲን ስንቀንስ ማለት ወይም ከ60,000 ላይ 28,000 ስንቀንስ ታክሰብል ኢንካማችን ደግሞ ስንት ይሆናል ማለት ነው 32,000 ይሆናል ማለት ታክሰብል ኢንካማችን ዜን ከዚህ ላይ ታክስ ስንቆርጥበት በየአመቱ ምን ያክል ታክስ እንከፍላለን አዲሱን ኢኩዊፕመንት ከተጠቀምን 9,600 ዜን ኢንካም አፍተር ታክስ ለማግኘት ከ32,000 ላይ 9,600 ስንቆርጥ
ኢንካም አፍተር ታክሳችን ስንት ይሆናል 22400 ዜን ኦፕሬቲንግ ካሽ ፍሎ ስለምንፈልግ ምን ማድረግ አለብን ኢንክሪመንታል የጨመረችውን የዲፕሪሲዬሽን አማውንት መደመር አለብን ዲፕሪሲዬሽን አማውንቱ ባሮጌውና በአዲሱ ኢኩዊፕመንት መካከል ምን ያክል ልዩነት ነው ያለው 28 ስለዚህ ያቺን መልሰን እንደምራታለን ስንደምረው 28000 ስንደምር ምን ያክል እናገኛለን ኦፕሬቲንግ ካሽ ፍሎ ኦፍ ይሄንን አዲሱን ኢኩዊፕመንት ብንጠቀም ኦፕሬቲንግ ካሽ ፍሎአችን በየአመቱ 50400 የሚያክል ካሽ ጀነሬት ያደርግልናል ማለት ነው ዜን ተርሚናል ቫልዩን መስራት አለብን ምክንያቱም ሪፕሌስ ያደረግነው ስለሆነ ሁሉንም ኢፌክት ማሳየት አለብን ከኢኒሻል ጀምረን ኦፕሬቲንግ ጀምረን ዜን ተርሚናል ካሽ ፍሎ ማሳየት አለብን ዜን ኔክስት ፕሮሲድ ፍሮም a sale of those assets አሁን አዲስ የምንለው አሴት ተርሚናል ቫልዩ ላይ ከ5 አመት በኋላ ብንሸጥ የምናገኘው ሳልቫጅ ቫልዩ ስንት ነው 60000 ነው ተሰጥቷል ታክስ ከዚህ ከኒው ኢኩዊፕመንቱ ጋር ተያይዞ የተሰጠን ታክስ የለም ዜን which is proceed from a sold of old equipment 10 አመት አቆይተን old equipmentን ብንሸጠው ኖሮ ምን ያክል እናገኛለን 10 አመት አቆይተን ተሰጥቷል ጥያቄው ላይ 10 አመት ብናቆየውና ብንሸጠው ደግሞ ምን ያክል ይሆን ነበር 10000 ብር እናገኝ ነበር ስለዚህ ያንን አስቀምጠናል ዜን it is tax on ስለዚህ 10000 ብር ከሆነ ደግሞ ምን እናገኛለን ማለት ነው ከቡክ ቫልዩ በላይ ስለሆነ የሚሸጠው ታክስ የ10000 30% ማለት የ10000 30% ስናወጣ ስንት ይሆናል 3000 ይሆናል እሱ ታክስ ላያቢሊቲ ሆኖ እንደገና ይደመራል ዜን 10 አመት ቢቆይም የፕሮጀክቱ ወርኪንግ ካፒታል ይመለሳል ብለናል ስለዚህ የሱን ወርኪንግ ካፒታል ደግሞ ሪካፕቸር ስናደርግ ወይም ሪከቨር ወርኪንግ ካፒታል ድጋሚ 10000 እናገኛለን ስለዚህ የተርሚናል ካሽ ፍሎአችን ምን ያክል ይሆናል ማለት ነው at the end of ከዚህ በኋላ ከ5 አመት በኋላ ብንጠቀም at the end of 5 year 63000 ካሽ ፍሎ ጀነሬት ያደርጋል ዜን ቅድም እንደሰራነው ካሽ ፍሎ ስኬጁል ስንሰራ ኢኒሻል ኢንቨስትመንት ቅድም መጀመሪያ ላይ ሰራናል 496000 አግኝተናል ይሄን 540000 ደግሞ ቅድም ካገኘነው ኦፕሬቲንግ ካሽ ፍሎ ስኬጁል በየአመቱ አግኝተናል ዜን ተርሚናል ካሽ ፍሎ ደግሞ የአመቱ መጨረሻ ላይ ወይም የፕሮጀክቱ ኢንዲንግ ላይፍ ላይ የምናገኘው ካሽ ፍሎ በዚህ መልኩ ሰርተናል ስለዚህ ተርሚናል ቫልዩ ኦፍ the project ምን ያክል ይሆናል ማለት ነው እዚህ ውስጥ የተጠቀሰልን ቁጥር 113400 ተርሚናል ቫልዩአችን ይሆናል ማለት ነው ምክንያቱም ተርሚናል ቫልዩ ማንን ስለሚያካትት ነው ኦፕሬቲንግ ካሽ ፍሎንም አብሮ ስለሚያካትት ማለት ነው ኦኬ ውድ ቤተሰቦቼ ኔክስት ካፒታል በጀት ኤንድ ቴክኒክ የምንለውን እናያለን ዲስካውንቲንግ እና ነን ዲስካውንቲንግ ሜተድ አለ እንዴት ነው ካፒታል ፕሮጀክትን ኢቫሉዌት የምናደርገው አክሰፕት ሪጀክት የምንለው የሚለውን ጀላችሁ መጣለው እስከዛው ላይክ ሼር ሰብስክራይብ ማድረግ እንዳትረሱ